ደንሽ ደንሽ ሰላም ነህ አሎ መጣ ያማ ሙክሽ አው ቀድም ይሰፋ ውስጥ እየሰራ ስለነበር እንዳላቋርጥ ነው አው ስንሽ እየሰራው ነበር ዛሬ የ20 30 ስኬታማ ወጣት እንግዳችን ነህ የተለያዩ የሰውነት ቅርጽ ውድድር አሸናፊ ነው የኢትዮጵያ ሻምፒዮን ያው ለሁለት ጊዜ ያሸናፊዎች አሸናፊ ነው ያሸናፊዎች አሸናፊ ሆነ አሸንፋ በራሱ ስፖርት ራስ ላይ የፈጠርከው ወይ የገነባኸው የስፖርት ቅርጽ አንድ ትልቅ ስኬት ነው ያው እሱ በጣም እኔ እንኳን ትንሽ ቦርድ ለማውጣት ለማጥፋት መጥቼ እዚህ ምን ያህል እንደሚያደክም እና ምን አይነት ኮሚትመንት እንደሚጠይቅ ይታወቃል አሁን ምን ያህል ካሎሪ ኦኬ ገና ምሳ ያለኝ ያው ትንሽ almost በቀን ከ500 በላይ ካሎሪ ማቃጠል አለብሽ ከ500 በላይ አዎ ዛሬ ግን እኛ የ20 30 ስኬታማ ወጣት እንግዳ ያደረግነ እንደነገርኩ ስፖርትን ሰውነት ላይ አሸንፈ እንደ አይነት ቅርጽ ማምጣት በራሱ ትልቅ ስኬት ነው ምክንያቱም ብዙ ፍላጎቶችን ነው የምትገታቸው ለከብሽ ከዛ ደግሞ ካንተ አልፈ ሌሎች በርካታ ወጣቶች ባንተ ስር እያሰለጠንክ ያለህ ከልጅነት ጀምሮ የስፖርት ፍቅር ነበር አስኪ መነሻህን ነገረንና ስኬታማ ሆነ ደግሞ አሸናፊ ሆንክበትን ቀን እናነሳለን ያው ሰፈር ውስጥ ምናምን ሁሉም ሰዎች የተለያየ ስፖርት ይሰራል እና ኳስ ይጫወቱ ምናምን ያ ወደ ለተለያየ ሱስ ልጆች እንዳይገቡ ወላጆች የሆነ የሚመክሩት ነገር አለ ፑሽ የሚያደርጉት ነገር አለ እና እኔ ወደ ብረት ማንሳት ምናምን ገባሁ ያ በሰውነቴ ምናምን ጥሩ ውጤታማ የሆንኩ ስመጣ ቻሌንጆች አሉ ሁሌ ኤቭሪዴይ መስራት አለብሽ እንደ ሌላ ሰው ሲሐሳተሽ ምናምን የጠፋሽ የሚመጣ ሰውነት አለ ዋጋ ያስከፍላል ለጥሩ የሆንኩ ሲመጣ ለምን ውድድር ውስጥ አልገባ ማለት ነው እና ውድድር ውስጥ ገብቼ ከአንድም ለሁለት ጊዜ የአሸናፊዎች አሸናፊ በመሆን አሸናፊ ሆኛለሁ ማለት ነው ቆምና እየተንቀሳቀስን እናወራ ደከመኝ ብዙ ጊዜ የሰውሽ ስተት ምንድነው ይሄን ይደግፉታል እሺ ይሄን ተደግፈሽ የምትሰሪ እዚህ የምትሰሪው ነገር ውጪ ላይም የሚጠብቅሽ ነገር ነው ለምሳሌ አንድ ጫካ ውስጥ እየሄድሽ ነው ለዚህ ነገር የለም ጫካ ውስጥ ስለዚህ ያን አስበሽ ራስሽን ስለሽ ወክያረ አዎ ስትሮጂ ምንድነው ማለት በጣም ደስ ይላል ራስን ችሎ መስራት ነው ጥሩ ያልከኝ ነው ያው ስፖርት ለማንኛውም ሰው መሰረታዊ ነገር ነው አለ ያ ነገር ገንዘብ ኖርሽ ስራ እየሰራሽ ድሪም አልሻል ነገ ምን አመታስብ ይነገር ለዛ ደግሞ ጤና ያስፈልጋል ነገን ለማየት ምናም ዛሬ ላይ ራስሽን ማየት ራስሽን ማዳመጥ አለብሽ አንዳንድ ሰዎች ስፖርት የሚያዩት እንደ ያ ነገር ነው ግን የኤቭሪዴይ የህይወት መሰረታቸው መሆን ያለበት ነገር ስራሽን በማይነካ ምንም ባሻገር ለጤናም በጣም አስፈላጊ ነው ስራሽን በማይነካ መልኩ ለምሳሌ ጧት 12 ሰዓት ገብተሽ 2 ሰዓት ጨርሰሽ ይጃልሽ ቢሮ ትገቢያለሽ ማለት ነው በሰዓት ማታ እንደዚህ ከመጣሽ ከ12 ሰዓት በኋላ እስከ 3 ሰዓት አለ ኤኔን ታይም መስራት ይችላል ደስ ይላል እኮ ውስጥ ያሉ ሰዎች ፍቅር የገባቸው ሰዎች በጣም በቃ በፍቅር ነው የሚሰሩት እና ደስ የሚል ስሜት አለ ስንት አመት ነው አሁን እድሜ ስፖርት የከቆየ ነው ወይስ አይ ያንተ እድሜ እድሜ ነው እድሜ እድሜ አሁን ወደ 24 የተጠጋ ነው ገና እየተጠጋ ነው ወደ 24 አዎ 24 የተጠጋ ነው 24 አመት ነው እንደዚህ አይነት የሰውነት ቅርጽ እንደዚህ አይነት ስኬት ላይ ደረስከው አዎ አሁን ብዙ ሰዎች ጥያቄ ይፈጥርባቸዋል እድሜ ወደ ከፍ አርግቶ 29 30 ነው የሚሉኝ እና ፓሽን አርግቼ ያስኩት ነገር እና ትኩረት አርግቼ የሰራሁበት ነገር ስለሆነ ቶሎ ነው ሰውነቴን ይለውጠው ምንድን ነው ከባድ ነገር ቻሌንጅ ስፖርት አሁን ለምሳሌ ክለብ የሚገባ ሰው ሲገባ በጣም ደስተኛ ነው አይደል ደስ ብሎት ነው ምናምን ሲወጣ ግን ያለውን ነገር ታውቂያለሽ እስከ ቤተሰብ ይጋጫል ሰው ያስቀይማል ምናምን ተገፍትሮ ይወጣል ምናምን ስፖርት ቤት ግን ስትመጪ ስትገቢ ደብርሻል ስትወጪ ግን ጥሩ ደስታ ነው ተላብሰሽ የምትወጪውና እሱ ነው ልዩነቱ ሰዎች ስፖርት ቤት ና ስትይ ይከብዳል ብዙ ጊዜ ወጣቶች ኢንስፓየር የሚሆኑ ይመስለኛል በተለይ በአንተ እድሜ ያሉ ወጣቶች ስለ እድሜ ስትነግራቸው ከዛ ያለህን ነገር ሲያዩ እንዳንተ መሆን ይፈልጋሉ አዎ እሱ ልክ ነው አዎ ግን እንዴት ነው ምን ያህል ጊዜ ወስድባቸዋል በጣም ቁርጠኝነት ካላቸው እንደን ትንሽ ነው እንዳሰራሽ እኔ አሁን የሆነ ሰዓት ውድድር አለ ሲባል ነው ፎከስ ያደረኩት ፎከስ አድርጌ ምናምን የሚሰሩት ውድድሩን ማሸነፍ እንዳለብኝ
ራሴ ቃል ገባው ምናምን ነገር አሸነፍኩ እኔ ቀጫጫ ነበርኩ ኦልሞስት ወደ 48 ኪሎ ምናምን ነው 48 48 ነው 90 ላይ ደረስኩት ስፖርቱን እኔ ያው ተቀብዬ ነው የምኖረው በዚህ ውስጥ ነው ድሪምን ማሳካት ፈልገው ለወደፊቱም እንደዚህ እንትም መክፈት ህልም አለ ቀጣይ ያው ስኬት ላንተ ምን ማለት ነው አሁን ስለ ስኬት ነው እያወራ ነው ያለ ነውና አንተ አሁን ስኬታማ ነህ መጀመሪያ በስፖርት ስኬታማ ነህ ተወዳዳሪም ሆነ አሸንፈሃል ከዛ ደግሞ ህይወትህን እየመራህበት ነው የምትፈልገውን ነገር እያደረክ ነውና ምን ያህል ስኬታማ ነኝ ትላለህ ለምሳሌ አንድ ነገር እዚህ ጋር ልስጥሽ አሁን ላይ ለምሳሌ ኮር ከማንኛውም ሰው ያልተናነሰ ገንዘብ አገኛለሁ በጣም በቂ ይባል ማለት ከበቂም በላይ ሌላው ሰዎችንም ሰፖርት አረጋለሁ ብዙ ሰዎች የተለያየ ነገር ሲያልሙት አይደል ግን ተግባር ላይ ዜሮ ናቸው እኔ አሰብኩት ትምህርት ላይ ብዙ ማረለ እና ምንድነው ያደረኩት ካንዳንድ አሰብኩት በቃ እንደዚህ ላይ መገኘት አለብኝ ኢትዮጵያ ሻምፒዮን መሆን ፈልጋለሁ በዚህ ውስጥ ነገሮች የማራመድ ፈልጋለሁ በያሰብኩ አሁን ላይ ማንም ሰው ኢትዮጵያ ውስጥ ቤተኛው ፊትነስ የሚያክለኝ ለሁለት ጊዜ መድረኩን ተቆጣጥሬ አሸንፈያለሁ ስለዚህ አሁን ስኬታማ ይሁንኩ ያለውበት የስፖርት አይነት ነውና በጣም ተመችቶኝ ስለዚህ ላንተ ስኬታማ ነበር ያው እኔ አሁን ስኬታማ ነኝ በዚህ አመት ይሁን ይችላል በቀጣይ አመት ይሁን ይችላል ጂሜክም የመክፈት አቅሙ ይኖረኛል በያሰባለሁ በጣም ደስ ይላል ስለዚህ የራስ ጅም ቤት ይኖርሃል ቀጣይ ምንድነው ቀጣይ ያው እንዳልኩሽ ነው ኢትዮጵያን ወክዬ መወዳደር ፈልጋለሁ እና የራሴን አንዳንድ ነገሮች መክፈት ፈልጋለሁ በጣም ደስ ይላል ለወጣቶች የምታስተላልፈው መልእክት ካለ በተለይ ደግሞ ካንተም ተሞክሮ ተነስተ ሊሆን ይችላል በተስፋ መቁረጥ ላይ የሆነ ነገር ጀምረው እጭ አይሆንም የኔማ አይቀነስም ወይ ደግሞ እንዲሁን ሌሎችን ቢዝነሶች ላይ ያሉ ወጣቶች አሉ አይደል የግድ ስፖርት ላይ ብቻ አይደለም እንዳጠቃላይ ስለ ቢዝነስም ሐሳብ ያላቸው ወጣቶች ስላሉ ማለት ነው አሁን ብዙ ወጣቶች ገንዘብ ላይ ዜሮ ይሆናሉ ቁጥር ላይ እንደዚህ ትምርት ላይም ዜሮ ይሆናሉ ሁለት አንዱ ነው ትምርት ካልሆነሽ ገንዘብ ላይ ነው ማተኮር ያለብሽ ወጣት ሆነሽ የሰራሽው ነገር ነው የሆነ ሰዓት ላይ ወደ አንቺ የሚመጣው ወጣት ሆነሽ የሆነ ነገር ካልሰራሽ ሁሉም ሰው እድሜ 18 ከሆነ የቤተሰብ ኃላፊነት ይለብት በራሱ ነገር ማምጣት አለበት በራሱ የሆነ ገቢ ማምጣት አለበት ባይሳካ እንኳን መሞከር ሁሉንም ነገር ላይ ቁጭ ከማለት ይሻላል ስለዚህ መስራት አለባቸው ጥገኛ መሆን የለባቸውም አንተ ሐሳብ ፎከስ ማድረግ ፎከስ የሆነ ነገር ላይ ፎከስ በቃ ወጣት ሁሉም ነገር ያንቺ ነው ገባሽ ሁሉም ነገር ቦታውን ይለቀቅ አንቺ ልትተኪው ብዙ ወጣቶች የሚያስቡት ምን ልስራ እና ተስተዋላቸው ይሞክሩት ሁሉንም እና ብዙ ሰዎች ያንን ነው የሚፈሩት ምን ላድርግ ምናምን ብሎ ነው ሰፈሩ የሚቀመጠው ምናምን እድሜው ትልቅ ሆኖ 25 26 20 ቤት ሆኖ ቤተሰብ ያለ ምንም ነገር የሚቀመጠው ቤተሰብን መርዳት አለብሽ ቤተሰብን መርዳት ባትሽ ቤተሰብሽን ማኩራት ትችያለሽ አኩርቻለሁ በእንደዚህ አይነት ነገር ላይ በእኔ ኮርቶብኛል ቢኮዝ ከመጥፎ ስም ይሻላል ጥሩ ነገር ላይ ሆነሽ ምግኝትና ይሻላል ብቻ ነው ቤተሰቦች ያኩራቸው አማራጭ የሌለው ይሻላል ነው በጣም ነው ደስ የሚለው ዛሬ በ2030 ስኬታማ ወጣት እንግዳችን አድርገንህ እዚህ የምትሰራበት ቦታ ተገኝተን ከአንተ ጋር ቆንጆ ቆይታ አድርገናል ስፖርቱንም በተመለከተ እንዳጠቃላይ ህይወትንም በተመለከተ ወጣትነት ላይ ምን መሰራት አለበት የሚለውን ነገር አንስተን ቆንጆ ነገር ጥሩ ነገር ካንተ አግኝተናል እኔ በጣም ደስተኛ ነኝ ቴንክ ዩ በጣም እኔም በጣም ስለመጣችሁ በጣም አመሰግናለሁ ተመልካቾቻችን ዛሬ የ2030 ስኬታማ ወጣት እንግዳችን ወጣት ምስጋን ነበር እንዳያችሁት በጣም ቆንጆ ጊዜ ያሳለፍነው በተለይ ወጣቶች 2030ዎች ስፖርት ላይ ፍቅር ያላችሁ ሁሉ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ ወደ ስቱዲዮ እንመለሳለን